ከአምስት ዓመታት ጀምሮ በተለያዩ ጊዜያት ሐሳባቸውን በአሃዱ መድረክ በተሰኘ የራዲዮ ፕሮግራም ላይ ቀርበው ውይይት ሲያደርጉ ከነበሩ ፖለቲከኞች መካከል የ28ቱን ፖለቲከኞች ሐሳብ የሚያንጸባርቅ መጽሐፍ ባሳለፍነው ሳምንት ማገባደጃ ላይ በብሔራዊ ቲያትር ተመርቋል። በጋዜጠኞቹ ሱራፌል ዘላለምና ሊዲያ አበበ ተጽፎ ለአንባቢዎች የደረሰው ኢትዮጵያ የተቃርኖ ምኩራብ የመቀራመት ወይስ የማዳን ተልእኮ የተሰኘ መጽሐፍ ኢትዮጵያውያን ፖለቲከኞች በተለያዩ ጊዜያት ሐሳባቸውና አቋማቸውን የገለጹበት ነው ተብሏል። መጽሐፉ ገዢው ፓርቲን ጨምሮ ተፎካካሪ ፓርቲ ና ሌሎችም በማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ሐሳባቸውን የገለጹበት መጽሐፍ መሆኑን ተገልጿል። 28 ፖለቲከኞች የተሳተፉበት ነው። የተለያዩ የተፎካካሪ ፓርቲዎች፣ የገዢው ፓርቲ አመራሮች፣ እንደዚሁ የደህንነት ሰዎችና የውጭ ሀገር ዲፕሎማትም የተሳተፉበት ነው። አጠቃላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች የዳሰስንበት ነው። 5 ዓመት እናዘጋጀው የአህዱ ሬዲዮ የተሰኘው አህዱ መድረክ የተሰኘው ፕሮግራማችን ነው ወደ መጽሐፍ የገየርነው። ከሬዲዮና ከምስል ባሻገር ደግሞ ሰዎች ምን ተብሎ ነበር ያን ጊዜ ማምን ብሎ ነበር የሚለውን በሰነድም ጭምር ሰነድ ሆኖ እንዲያገለግል ነው። ይሄ ታሪካዊ ሰነድ ማለት ሁላችንም ነገ ማምን ብሎ ነበር፣ ማን ቃሉን አጥፏል፣ ማን አመልክቶን ነበር፣ ማን ነግሮን ነበር፣ ማን አሳይቶን ነበር፣ ከማንስ ሐሳብ መግዛት ነበረብን የሚለው ነው ቁጭ ብለን እንድናስብበት የሚያደርግ ታሪካዊ ሰነድ ነው። በሀገሪቱ በተለያዩ ሙያዎች ላይ የተሰማሩ ዜጎች በተለያየ መድረክ ላይ ያላቸውን ተሞክሮ ሲያካፍሉ ይስተዋላል። ታዲያ ሐሳባቸው ለጥቂት ጊዜያት ብቻ ከህዝቡ ዘንድ ቀርቦ ከጊዜያት በኋላ ይረሳል። ለዚህም ነው በሰነድ የተቀመጠ ነገር ያስፈልጋል በሚል መጽሐፉን ለአንባቢያን ተደራሽ ማድረግ ያስፈልገው ይላሉ ጸሐፊዎቹ። በኢትዮጵያ እንግዲህ ብዙሃን የኛ የሙያ አጋሮች በተለያየ መልኩ ልምዶቻቸውን፣ የስራ ላይ ተሞክሮቻቸውን በመጽሐፍ መልክ ያወጡ አሉ። ወይም በአንድ ዘርፍ ላይ ስፔሻላይዝ ያደረጉ ባለሙያዎች ዛ ላይ ተንተርሰው ጽሁፍ ወይም መጽሐፍ አሳትመዋል። ይሄኛው ግን ፕሮግራምን ወደ መጽሐፍ የመቀየር ነገር አልተለመደም። ለሀገርም በሚጠቅሙ ሐሳቦች ላይ እኛም እንደ ሚዲያ ከምንንቀሳቀስበት ነገር አንጻር እሱ ከመሆኑ አንጻር በጽሁፍ ቢወጣ ታሪካዊ ሰነድነቱ በጣም ጠቃሚ ነው። ምሁራኖቻችን፣ ትምህርት ቤቶቻችን እነዚህን ነገሮች የሆነ ጊዜ ላይ መዞ አውጥተው ሊያስተምሩበት ይችላሉ። ፖለቲከኞቻችን ቢረሱትም ሐሳባቸውን ተናግሬው አልፏል ብለው ቢያስቡም እንኳን የተጻፈ ነገር ለማመሳከር ይሆናል። አዘጋጆቹ የፖለቲከኞቹ ሐሳብ ከዚህ ቀደም የተናገሩትን ለማመሳከርና የሀገሪቱን ፖለቲካ ትልቅ ማሳያ መሆን የሚያስችል ነው ብሏል። አጠቃላይ እንግዲህ በተለይ እነዚህ ፖለቲከኞች ሀገር ያው መፍትሄውም ብልሽቱም ለምሳሌ በጤናውም ብታዩ ፖለቲካው ነው፣ ትምህርቱ ላይ የሚዘውረው ፖለቲካው ነው፣ ብሔሩ ላይ ያለው ፖለቲካው ነው፣ እምነት ጉዳይ ላይ ፖለቲካው ነው። ስለዚህ እነዚህ ፖለቲከኞች ደግሞ ቢያንስ ያላቸውን ሐሳብ ምን አይነት ሐሳብ የኋላውን መሃሉና ወደፊትም የጠቆሙበት እንደመሆኑ መጠን በደንብ በተለይ የኢትዮጵያን ፖለቲካ አመላክተዋል። ያለንበት ችግር እንዴት መውጣት እንዳለብንም ወደፊትም ደግሞ ሊገጥሙን የሚችሉ ፈተናዎችና ችግሮችንም ጭምር በስፋት የተንጸባረቁበትና ለሀገራችን ፖለቲካ ትልቅ ማሳያ ይሆናል የሚል እምነት አለን። በትንሹ ያደረግነው ነገር ፖለቲከኞቹ በተለያዩ መድረክ የሚያነሱት ሐሳብ ላይ በመወያየት የሀገሪቱን ችግር መፍታት ይጠበቅባቸዋል ያሉት ደግሞ የመጽሐፉ አርታይ ዶክተር አጥናፉ ደምሴ ናቸው። ለፖለቲከኞች ይህ መጽሐፍ እንደገና ተንትናችሁ ለካ ሐሳባችን በዚህ በኩል አይደለም፣ በተሻለ ነገር ለሀገራችን ልናሰጥ እንችላለን፣ የምንከራከረው ለህዝብ ሁሉም ህዝብ ነው የሚለው የሚገርመው ነገር ሁሉም ዲሞክራሲ ነው የሚለው። ለሀገራችን እድገት መመካከር አስፈላጊ ነው። መጋጨት አስፈላጊ አይደለም፣ በጣም መቀራረብ አስፈላጊ ነው። የሀሳብን ልዕልና ማክበር በጣም አስፈላጊ ነገር ነው። ሰው ቢሳሳትም ቢሆን ደግሞ መውቀስም አስፈላጊ ሳይሆን ማስተማር አስፈላጊ ነገር ነው። በዚህ ካደረግን በጣም ብዙ ጊዜ የምሰማው ነገር አለ። በጠረጴዛ ዙሪያ ሲባል እሰማለሁ፣ እኔ በአግዳሚ ወንበርም ቢሆን ሐሳባችን ከተስማማን እንችላለን። የኢትዮጵያ ፖለቲካ ሂደት በርካታ ውጣ ውረድ የተሞላበት ነው ያሉት ጋዜጠኛ ሊዲያ አበበ ፖለቲከኞች ለሀገር ለውጥ ያንጸባረቁት ሐሳብ በሰነድ መቀመጡ ለምርምር እንዲሁም ለተጠያቂነት ማስረጃ ሆኖ የሚያገለግል ነው።